በኮንትሮባንድ የገቡ የተለያዩ እቃዎች ተያዙ። ከጉዳዩ ጋር በተያያዘ ሁለት ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል። ረዳት ሳጅን አለም ልጃለም ዝርዝሩን ያቀርበዋል። ተጠርጣሪዎቹ ከነ ኤግዚቢቱ በቁጥጥር ስር የዋሉት በልደታ ክፍለ ከተማ ወረዳ 10 በተለምዶ ዋርካ ተብሎ ከሚጠራው አካባቢ በአንድ ግለሰብ መኖሪያ ቤት ውስጥ ነው። በልደታ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ ቲም ኃላፊ ረዳት ኢንስፔክተር ቴዎድሮስ ማሞ እንደተናገሩት ተጠርጣሪዎቹ ብዛት ያላቸው የቦንድ አልባሳትንና የተለያዩ እቃዎችን ወደ መኖሪያ ቤቱ እንዳስገቡ ለፖሊስ ከህብረተሰቡ በደረሰው ጥቆማ መሰረት ፖሊስ የፍርድ ቤት መበርበሪያ ትዕዛዝ በማውጣት ባደረገው ብርበራ ብዛት ያለው አልባሳት፣ ጫማ ዎችና የተለያዩ እቃዎች ሊያዙ መቻላቸውን ገልጸዋል። ኮንትራባንድ ሊያዝ ይቻለው በህብረተሰቡ ጥቆማ ነውና በተደረገው ፍተሻ በመኖሪያ ቤት ውስጥ 19 የታሰሩ ቦንዳ ልብሶች አሉ። የተፈታ 03 ቦንዳ ልብሶችም እንደዚሁም አሉ። ሁለት መዳበሪያ ጫማ እንደዚሁም አሉ። የመኪና ጌጣጌጥ ብዛት 4 መዳበሪያዎች አሉ። ሁለት ጥቅል እስር ምንጣፎችም አሉ። የልደት ስፕሬ ወደ 6 የሚሆኑ መዳበሪያ እንደዚሁ አሉ። የሞባይል ቻርጀር 147 ፍሬ የተያዙበት ሁኔታዎች አሉ። የመኪና ችንጋ ቤልት የሚባል 76 ፍሬዎች፣ የሞባይል ባትሪ ድንጋይ 17 ፍሬ፣ ካንዴላ ቲዮታ 10 ፍሬ እና የመኪና ሽቶ ወደ 10 እሽግ የተያዙበት ሁኔታዎች ነው ያሉትና እንደተያዙ ወደዚህ ወደ ምርመራ ክፍል በማምጣት ምርመራ ላይ ነን ያለ ነው። ሀገርን የሚጎዳ ተግባር የሚፈጽሙ አካላትን በሕግ አግባብ ተጠያቂ እንዲሆኑ የጸጥታ አካላት ለሚሰሩ ስራ ውጤታማነት ህብረተሰቡ እያደረገ ያለውን አስተዋጽኦ አጠናክሮ ሊቀጥል እንደሚገባ ኃላፊው አሳስበዋል። ፖሊስ ያው ከማህበረሰቡ ጋር ነው ዘወትር ስራውን የሚያከናውነው። ከማህበረሰቡ የተደበቀ ነገር የለም። እነዚህ አይነት ነገሮችን አጠራጣሪ ነገሮችን ሲመለከት ቅርብ ላለው ፖሊስ ጥቆማ መስጠት ይኖርበታል። በተረፈ የሚያዙ ንብረቶች አንዳንድ ጊዜ የማህበረሰቡን ጤና ጉዳት ላይ የሚያደርሱም ሊሆኑ ይችላሉ። ስታንዳርዳቸውን ያልጠበቁ ጉዳት ያላቸው ሊሆኑ ስለሚችሉ እነዚህን ህብረተሰቡ አውቆ ተባባሪ እንዲሆንና ለፖሊስ ጥቆማ እንዲያደርግና ከፖሊስ ጋር ተባብሮ እንዲሰራ በዚህ አጋጣሚ ማሳሰብ እፈልጋለሁ።